ጤና ይስጥልን፣ እንደምሰነበታችሁ ውድ የኢትዮጵያ ሚዲያ ሰርቪስ ተከታታዮች፣ ይህ በሳምንት አንድ ጊዜ ይዘላችሁ የምቀርበው የሳምንቱ አበይት ዜና ዘገባችን ነው። ዜናው መቅረብላችሁ መኩሪያ ገብረ ሚካኤል ዋሽንግተን ዲሲ ከሚገኘው የኤምኤስ ስቱዲዮ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 በታጣቂዎች በተፈጸመ ጥቃት የሞቱ ሰዎች ቁጥር ከ500 እንደሚበልጥ ከጥቃቱ የተረፉ የአካባቢው ነዋሪዎች ገልጸዋል። ይህንን ተከትሎም ንብረት ቤታቸው የወደመባቸው ዜጎች በችግር ላይ እንደሚገኙ አስታውቀዋል። ይህ የቅድሚያ ዘገባችን ይሆናል። በተያያዘ ዜናም ባለፉት ሳምንት ቅዳሜ በተለይም በምዕራብ ወለጋና በተለያዩ አካባቢዎች ንጹሐንን በጨፈጨፉ ግፉዓን ላይ የአገር መከላከያ ሰራዊት ከሰኞ ጀምሮ እርምጃ እየወሰደ መሆኑን ጠቅላይ ሚኒስትር አብይ አህመድ ገልጿል። ይህንም እናያለን። የአማራ ብሔራዊ ንቅናቄ አብን የህዝብ ተወካዮች ምክር ቤት በጊምቢ በአማራ ብሔር ተወላጆች ላይ ለደረሰው የዘር ማጥፋት ጥቃት ተገቢ ትኩረት አልሰጠም ሲል ከወቀሰ በኋላ ምክር ቤቱ በአስቸኳይ ውይይት አድርጎ አቋም እንዲይዝ ጠይቋል። ይህንን የአብን መግለጫም እንቃኛለን። የአውሮፓ ህብረትም የግብፅን የውሃ ደህንነት ለማስጠበቅ ሲባል የህዳሴው ግድብ ሙሌትን ኦፕሬሽን ላይ አሳሪ ስምምነት እንዲደረግ መጠየቁም ተሰምቷል። በዚህም ዙሪያ ያጠናቀርነው ዘገባ አለ። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ትቆዩ እጠይቃለሁ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ቅዳሜ ሰኔ 11 2014 በታጣቂዎች በተፈጸመው ጥቃት የሞቱ ሰዎች ቁጥር ከ500 እንደሚበልጥ ከጥቃቱ የተረፉ የአካባቢው ነዋሪዎች ያስታወቁት በዚህ ባበቃው ሳምንት ውስጥ ነው። ባሳለፍነው ሳምንት ቅዳሜ በተፈጸመው በዚህ ዘግናኝ የጅምላ ግድያ አብዛኞቹ ሰለባዎች በአካባቢው ረጅም ጊዜ ኖሩ የአማራ ብሔር ተወላጆች መሆናቸውም የገለጹት ነዋሪዎች በጥቃቱ የተገደሉ ጎረቤቶቻቸውና ዘመዶቻቸውን አስከሬን በመሰብሰብ በጅምላ እየቀበሯቸው መሆኑንም ተናግረዋል። ሰውነት ተመስገን ተጨማሪ አለው። እስካሁን አስክሬናቸውን ሰብስበን የቀበርናቸው 260 ሰዎች ናቸው ያሉት ነዋሪዎች፣ በእርሻ ቦታ ላይ ነው የቀበርናቸው። በአንድ መቃብር ላይ ከ50 እስከ 60 የሚሆኑ ሰዎችን ደራርበን ቀብረናል ሲሉ ለሮይተርስ ገልጿል። በጉድጓድ ውስጥ ተደብቆ ከሞት መትረፉን የተናገረ አንድ የአካባቢው ነዋሪ በጥቃቱ 4 ወንድሞቹንና እህቶችን እንዲሁም 3 የአጎቱ ልጆች እንደተገደሉበት ተናግሯል። ሌላኛው ነዋሪ ጥቃቱን የፈጸሙት መንግስት ሸኔ የሚለውና በሽብርተ ኝነት የፈረጀው የኦሮሞ ነጻነት ሰራዊት አባል መሆናቸውን ጠቅሷል። አማራ ላይ የተፈጸመ ጭፍጨፋ ነው ያለው ግለሰቡ ጫካ ውስጥ ተደብቆ መትረፍ መቻሉንም ሮይተርስ በዘገባው አስነብቧል። የኦሮሞ ነጻነት ሰራዊት ጥቃቱን በማስመልከት በሳምንቱ መጀመሪያ ሰኞ ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙ ገልጾ የጊምቢውን ጥቃት መንግስት አደራጅቷቸዋል ባለው ኢመደበኛ ኃይል የተፈጸመ ነው ብሏል። ጨምሮም ይህ ክስተት በገለልተኛ ወገን እንዲጣራ ሲል ጠይቋል። ከጥቃቱ በኋላ ጠቅላይ ሚኒስትር አብይ አህመድ መንግስታቸው ድርጊቱን እንደማይታገስ በመግለጽ በትዊተር ገጻቸው አስፍረዋል። በንጹሐን ዜጎች ላይ በህገ ወጥና በኢመደበኛ ኃይሎች የሚደርስ ጥቃትና መተዳደሪያን ማውደም ተቀባይነት የለውም። ከቅርብ ጊዜ ወዲህ በቤኒሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር በሆነ አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ዘግናኝ ድርጊት የምንታገሰው አይደለም ነው ያሉት ጠቅላይ ሚኒስትሩ። ጠቅላይ ሚኒስትሩ አክለውም ጥቃት በደረሰባቸው አካባቢዎች ሰላምና ደህንነትን መመለስ አሁንም ቅድሚያ የምንሰጠው ተግባር ነው ሲሉ በትዊተር ገጻቸው አስፍሯል። የመንግስት ኮሚኒኬሽን አገልግሎት ሰኞ ዕለት ባወጣው መግለጫ ጥቃቱን የሽብር ጥቃት ሲል የፈረጀው ሲሆን ህይወታቸውን ላጡ ወገኖች ለደረሰው ጉዳት የተሰማውን ሀዘን ገልጿል። መንግስት ይህን ጥቃት የፈጸመው ሸኔ ብሎ የሚጠራው ወይም የኦሮሞ ነጻነት ሰራዊት ሲሆን የህግ የበላይነትን የማስከበር ተልዕኮ ያነጣጠረበት የሸኔ የሽብር ቡድን እየደረሰበት የሚገኘውን ከፍተኛ ሽንፈት ለመሸፈን የጥፋት በትሩን ወደ ንጹሐን አዙሯል ብሏል። በዚህም በቅርቡ በጋምቤላ፣ በደንቢዶሎ፣ በጊምቢ ከተሞች ላይ ጥቃቶች መሰንዘሩንና ይህም ጥቃት በመክሸፉ በጊምቢ ወረዳ ላይ የበቀል ጥቃት መፈጸሙን ገልጿል። የመንግስት ኮሚኒኬሽን መግለጫዎች የሞቱ ሰዎች ቁጥር ባይጠቅስም የበርካታ ንጹሐን ህይወት በግፍ ተቀጥፏል፣ እንዲሁም ንብረት ወድሟል ብሏል። ይህ ጥቃት የቡድኑን ትክክለኛ ማንነት ያሳያል ያለው የመንግስት ኮሚኒኬሽን መግለጫ የህግ የበላይነት የማስከበር ተልዕኮውን መንግስት እንደሚቀጥልም አጽንቷል።
አጽንኦት ሰጥቷል። በተለያዩ ጊዜያት በአማራ ህዝብ ላይ የሚደርሰው ጭፍጨፋ እንደተፈጥሯዊና መደበኛ ክስተት እየተወሰደ ነው ያለው የአማራ ብሔራዊ ንቅናቄ ነው። ባለፉት 3 አስርት ዓመታት መዋቅራዊና ስርዓታዊ በሆነ መንገድ በአማራ ህዝብ ላይ ግድያ፣ መፈናቀል፣ ሀብትና ንብረቱን ማውደምና መንጠቅ ሲፈጸም ቆይቷል ብሏል። በአሁኑም ወቅት በተለያዩ በኦሮሚያና በቤኒሻንጉል ክልሎች በተከታታይ መጠነ ሰፊ ጭፍጨፋ ደርሷል ያለው አብን እነዚህንም ጥቃቶች የዘር ማጽዳት ወንጀል ናቸው ሲል ፈርጇቸዋል። ከሰሞኑ በጊምቢ ወረዳ ቶሌ ቀበሌ በመቶች የሚቆጠሩ የአማራ ብሔር ተወላጆች ህፃናትና ሴቶችን ጨምሮ መጨፍጨፋቸውንና ከሞት የተረፉትም ነዋሪዎች በከፍተኛ ስጋት እንደሚገኙ ገልጿል። የፌዴራሉ መንግስትም ሆነ ጥቃቱ የሚፈጸምባቸው የክልል መንግስታትም እርምጃዎችን ለመውሰድም ሆነ ጥቃቱን በዘላቂነት ለማስቆም ዝግጁነትና ፈቃደኝነት የላቸውንም ሲልም አብን ባወጣው መግለጫ ወቅሷል። መንግስት በአሁኑ ወቅት የተሻለ አቅም ገንብቻለሁ ቢልም በህዝብ ላይ የሚደርሰውን ጥቃት ማስቆም አልቻለምም ብሏል። በተጨማሪም አብን በዚህ ጥቃት የተሳተፉ ታጣቂዎችና በመንግስት መዋቅር አሉ ያላቸው ተባባሪዎች ለህግ እንዲቀርቡም ጠይቋል። ከጥቃቱ የተረፉ ነዋሪዎችን በከፍተኛ ስጋት ውስጥ የሚገኙ ስለሆነ አፋጣኝ ድጋፍና ሰብአዊ እርዳታ እንዲደረግላቸውም አሳስቧል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በተለያዩ አካባቢዎች በዜጎች ላይ እየደረሱ ያሉ ጭፍጨፋዎችን በማውገዝ መግለጫ አውጥቷል። የመንግስት ተቀዳሚ ተግባር የዜጎችን ደህንነት ማስጠበቅ ሲሆን በዚህ ወቅትም መንግስት የዜጎችን ደህንነት ማስጠበቅ ስራውን በጥንቃቄ እንዲሰራ እንጠይቃለን ብሏል። በተጨማሪም በዜጎች ህይወት ላይ እንዲህ አይነት ጥቃት የሚፈጽሙ አካላት ላይ የማያዳግም እርምጃ መንግስት ሊወስድ ይገባል ሲልም አሳስቧል። ኢትዮጵያ ውስጥ በብሔር ላይ ያተኮረ ግድያ በቅርብ ዓመታት ውስጥ ባይጀመርም ባለፉት 4 ዓመታት በሰላማዊ ዜጎች ላይ የደረሰውን ያህል ግፍ እንዳልታየ በመጥቀስ መግለጫ ያወጣው ደግሞ እናት ፓርቲ ነው። ባለፉት ጥቂት ቀናት በአገሪቱ በተለያዩ አካባቢዎች የደረሱ ጭፍጨፋዎች አገሪቱ ያንዣበበው ትልቅ አደጋ ማሳያ ነው ያለው እናት ፓርቲ ብሔራዊ የሐዘን ቀን ሊታወጅ ይገባልም ብሏል። በተያዘ ዜና በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11ዱ ጥቃት የተረፉ ነዋሪዎች በምግብና በመጠለያ ችግር እየተንገላቱ መሆናቸውን ሲገልጹ ነው ሳምንቱ የተጠናቀቀው። ከዚህ ማዕከል መላ ቤተሰቦቻቸው በሽብር ኃይሉ የተፈጁባቸውና ብቻቸውን የቀሩ አባት፣ እናትና ልጅ ይገኙበታል። ጴጥሮስ መስፍን ተጨማሪውን ይዞ ቀርቧል። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብና የመጠለያ ችግር እንደገጠማቸው በምሬት ተናግረዋል። ቤት ንብረታቸው የወደመባቸው ሰዎች ከጅምላ ግድያ ከተረፈላቸው ዘመድ ጋር ተጠልለው እንደሚውሉና አብዛኞቹ ግን በመስጂዶች ውስጥ እንደሚጠለሉ ገልጸዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የአይን እማኞች እንዲሁም የተለያዩ መገናኛ ብዙሃን የሟቾችን ቁጥር ከ500 በላይ አድርሰውታል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የጊምቢው ጥቃትም የመንግስት አደራጅቶታል ባለው ኢመደበኛ ኃይል እንደተፈጸመ ገልጾ ክስተቱ በገለልተኛ ወገን እንዲጣራ ጠይቋል። የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በሳምንቱ ውስጥ ሲያካሄድ እንዳለው በተለያዩ የኢትዮጵያ ክፍሎች በአሸባሪው እየተፈጸመ ያለውን ግድያ እንደሚያወግዝ ገልጿል። በዚህም ስብሰባው ላይ የህግ ማስከበር እርምጃው ተጠናክሮ እንዲቀጥል አቅጣጫ ማስቀመጡንም ፓርቲው አመልክቷል። በቶሌ ቀበሌ የተፈጸመውን ይህንን የጅምላ ግድያ የአሜሪካ የውጭ ጉዳይ መስሪያ ቤት ያወገዘው ሲሆን ይህ ጭካኔ የተሞላበትን የጅምላ ጭፍጨፋ በአስቸኳይ በገለልተኛ ኃይል እንዲጣራ ሲል አሳስቧል። ይህ በእንዲህ እንዳለ ሳምንት ቅዳሜ በተለይ በምዕራብ ወለጋና በተለያዩ አካባቢዎች ንጹሐንን በጨፈጨፉ ግፉዓን ላይ የአገር መከላከያ ሰራዊት ከሰኞ ጀምሮ እርምጃ እየወሰደ መሆኑን ጠቅላይ ሚኒስትር አብይ አህመድ በሳምንቱ መጀመሪያ ላይ ነበር የገለጹት። ንጹሐን ዜጎች እንደ ችግኝ እየጨፈጨፉ ነው ብለው የገለጿቸው ኃይሎች ላይ መከላከያ የጀመረውን እርምጃ የአመራሮችን ትኩረት የሚሻ ጉዳይ ነው በማለት አስገንዝበዋል። ዛሬ ከወታደርና ከፖሊስ ጋር በቀጥታ መቅጠም የማይችሉ ተላላኪ ባንዳዎች ንጹሐን ኢትዮጵያውያንን ልክ እንደ ችግኝ
ይጨፈጭፋሉ ሲሉ በመረት ተናግሯል። ለዝርዝሩም ሰውን ተመስገን ጠቅላይ ሚኒስትሩ በጉልለሌ የጽዋት ማዕከል ቦታኒካል ጋርደን ውስጥ በተካሄደው በአራተኛ አረንጓዴ አሸራ ፕሮግራም ማስጀመሪያ ላይ ባደረጉት ንግግር ሁሉም ማላፊዎች እንጭፍጭፋ ለማስቆም መተባበር እንዳለባቸው አሳስበዋል። ንጹሃን ኢትዮጵያን መኖር የማይችሉባት ምድር ለማድረግ ያዝናቸውን ሐሳቦች ለማጨናገፍ የሚሞክሩ ተላላኪ ኃይሎች ህልሞቻቸው እንዳይሳካ መከፋፈል ሳይሆን በተደመረ ክንድ ጭፍጫፊዎችን በሕግ አግባብ ማስተማር ይጠበቅብናል ብሏል። ቅዳሜ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል ምዕራብ ወለጋ ዞን በጊምቢ ወረዳ በቶሌ ቀበሌ በንጹሃን ዜጎች ላይ የተፈጸመውን ጭፍጨፋ በማስመልከት ጠቅላይ ሚኒስትሩ መግለጫ ማውጣታቸው ይታወሳል። እስካሁን በጭፍጨፋው የሞቱ ሰዎች ቁጥር ባይታወቅም የአይን እማኞች በብዙ መቶዎች የሚቆጠሩ ሰዎች እንደቀበሩ ለሪፖርተር ገልጸዋል። ሪፖርተር ያነጋገረው አንድ የአይን እማኝ እንደገለጸው ወደ 400 የሚጠጉ አስክሬኖች ሲቀበሩ በስፍራው ተገኝቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን በበኩሉ በሰላማዊ ሰዎች ላይ የሚደርሰው ጥቃት በእጅጉ እንዳሳሰበው ገልጾ መንግስት ተጨማሪ ጥቃት እንዳይፈጸም አስፈላጊ መከላከሎችን በማድረግ ዘላቂ መፍትሄ ማምጣት እንዳለበት ባወጣው መግለጫ አሳስቧል። የህዝብ ተወካዮች ምክር ቤት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ በቶሌ ቀበሌና አካባቢው ቀበሌዎች በአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና መሳለቅም በመሆኑ ሊታረም የሚገባው ነው ሲል የአማራ ብሔራዊ ንቅናቄ አብን ያሳሰበው በሳምንቱ ውስጥ ባወጣው መግለጫ ነው። በዶክተር ደሳለኝና በክቡር አቶ ታገሰ ጨፎ መካከል የተደረገው የንግግር ምልልስ ቪዲዮ ላይ በግልጽ እንደታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ አንወያይም በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገውታል ሲል ወቅሷል። ለዝርዝሩ ጴጥሮስ መስፍን። በዶክተር ደሳለኝ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ቢሆንም ምክር ቤቱ ግን በይፋዊ ማህበራዊ ድረገጹ ባወጣው አጭር መግለጫ ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል መሳለቁን ጠቅሷል። በቶሌ ቀበሌና አጎራባች ቀበሌዎች የደረሰው የዘር ማጥፋት ወንጀል አስመልክቶ የሰጠው የጣራ ትዕዛዝ ቀን ያልተቆረጠለትና ብዙ ውስንነት እያለበትም ቢሆን ጥረቱን የሚያበረታታ ሲሆን አፈጉባኤውና ምክር ቤቱ እስካሁን አገር ባወቀው ጉዳት ልክ የሚመጥን ተገቢውን እርምጃ ለመውሰድ ዳተኛ መሆናቸው አብንን እንዳሳሰበው ገልጿል። በርካታ የአገር ውስጥና ዓለም አቀፍ ሚዲያዎች ዘገባ መሰረትና ከታመኑ ምንጮች በተገኘ መረጃ እስካሁን ድረስ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌዎች ነዋሪዎች የሆኑ የአማራ ተወላጆች ተገድለው በጅምላ ቀብራቸው ተፈጽሟል። ሌሎች በርካታ ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑና በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ አጥተው እየተንገላቱ ስለመሆናቸው የተረጋገጠ መሆኑንም ጠቅሟል። ነገር ግን ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር። ስለሆነም አብን ለአፈጉባኤውና ለህዝብ ተወካዮች ምክር ቤት ባስተላለፈው ጥሪ አፈጉባኤው በምክር ቤቱ አባል ዶክተር ደሳለኝ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች የተፈጸመውን የዘር ማጥፋት ወንጀል አስመልክቶ ውይይት እንዲደረግና በጉዳዩ ላይ ተገቢውን አቋም እንዲያዝ ጠቅላይ ሚኒስትሩና የሚመሩት መንግስታቸው የአገሪቱንና ህዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ህዝብ ላይ ሳይቋረጥ እያሰለሰ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት ለምክር ቤቱ ቀርበው እንዲያስረዱ እንዲታዘዙ ጠይቋል። በኢትዮጵያ በተለይም በአማራ ህዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና የዘር ማጥፋት ወንጀል ተጨባጭ ግልጽና ተገማች አደጋ በመሆኑ የችግሩ ምንጭ የሆኑ የህግ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስ ችግሩ ወደ ለየለትና አጠቃላይ የዘር ፍጅት ከመድረሱ በፊት አደጋውን መከላከል የሚቻለው በዘር ማጥፋትና
እና በሰባዊነት ላይ የሚፈጸሙ ወንጀለኞችን መከላከል የሚያስችል ብሔራዊ ፖሊሲ ስትራቴጂ ህግና አሰራር ስራ ላይ በመዋል በመሆኑ ምክር ቤቱ ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱን እንዲወጣም አብን በመግለጫው አሳስቧል። የኢትዮጵያ መንግስት ለርዳታ አቅርቦት ስርጭት የሚውል በየወሩ 2 ሚሊዮን ሊትር ነዳጅ ወደ ትግራይ ክልል እንዲገባ መፍቀዱና የአውሮፓ ህብረት ደግሞ መብራት ትራንስፖርትና ስልክ ኢንተርኔትን ጨምሮ ለትግራይ እንዲለቀቅ ሲል ያሳሰበው በዚሁ በበቃው ሳምንት ውስጥ ነው። የትግራይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ከዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊ ሮም ውስጥ በተናገሩበት ወቅት እንዳሉት ለትግራይ በየወሩ 2 ሚሊዮን ሊትር ነዳጅ ይላካል ሲሉ አስታውቀዋል። በሌላ በኩል ደግሞ በሳምንት ውስጥ በኢትዮጵያ ጉብኝት ያደረጉት የአውሮፓ ህብረት ከፍተኛ ባለስልጣን መንግስት በትግራይ ለአንድ ዓመት ያህል ተቋርጠው የቆዩትን መሰረታዊ አገልግሎቶች መልሰው እንዲጀምሩ ማድረግ አለበት ሲል አስጠንቅቀዋል። ዝርዝሩም ቀጥሎ ይቀርባል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን በሳምንቱ ውስጥ በአውሮፓ ከአውሮፓ ባለስልጣናት ጋር የተወያዩ ሲሆን በዚህ ውይይት ለትግራይ 2 ሚሊዮን ሊትር ነዳጅ ይቀርባል በማለት ቃል እየገቡ ሲሆን የጠቅላይ ሚኒስትር ጽህፈት ቤትም በማህበራዊ ገጹ ላይ እንዳሰፈረው የሚቀርበው ነዳጅ በክልሉ ውስጥ ከሚሰራጨው የእርዳታ አቅርቦት ጋር ተመጣጣኝ መሆን እንዳለበት በመስማማቱ መሆኑን ገልጿል። በዚህም መሰረት የዓለም ምግብ ፕሮግራም በየወሩም 2 ሚሊዮን ሊትር ነዳጅ ወደ ትግራይ ለማስገባት ዝርዝር ሰነድ አቅርቦ የአሜሪካ የልማት ተራድኦ ድርጅት USAID የተጠቀሰው መጠን ያለውን ነዳጅ ወደ አገር ውስጥ እንዲያስገባና ይህም በክልሉ ውስጥ ለሚሰራጨው የእርዳታ አቅርቦት ማጓጓዣ እንዲውል መንግስት መፍቀዱን አምባሳደር ሬድዋን ተናግረዋል። በተጨማሪም አስፈላጊ ናቸው የተባሉ ነገሮች በማስረጃ እስከተረገፉ ድረስ የፌዴራል መንግስቱ ወደ ትግራይ ክልል የሚገባውን የገንዘብና የነዳጅ መጠን ለመጨመር ዝግጁ እንደሆነ የገለጹት አምባሳደር ሬድዋን ህወሓት በአየር የሚቀርበውን ሰብአዊ እርዳታ መከልከሉን ግን አንስተው ተናግረዋል። የመንግስት ኮሚኒኬሽን አገልግሎት ሐሙስ ዕለት እንዳስታወቀው ደግሞ በየቀኑ መድኃኒቶች፣ የህክምና ቁሳቁሶች እንዲሁም የህፃናት አልሚ ምግቦች የሚላክበትን የአየር በረራዎች ህወሓትን ካሳለፍነው ሳምንት ረቡዕ ጀምሮ ላልተወሰነ ጊዜ መቀሌ እንዳያርፉም ከልክሏል ብለዋል። የህወሓት ከፍተኛ ባለስልጣን የሆኑት አቶ ጌታቸው ረዳም ይህን በተመለከተ በትዊተር ገጻቸው በኩል በሰጡት ምላሽ አየር ማረፊያው በጊዜያዊነት የተዘጋው በነዳጅ እጥረት ምክንያት መሆኑን አመልክተው በአጭር ጊዜ ውስጥ ስራውን ይጀምራል ብለው ተስፋ እንደሚያደርጉም ገልጠዋል። አምባሳደር ሬድዋን ሁሴን ከዓለም ምግብ ፕሮግራም ዋና ዳይሬክተር ጋር ባደረጉት ውይይት ላይ እንደተናገሩት ህወሓት የነዳጅ እጥረት አለ የሚለው በተመለከተ ባለፈው ሳምንት ብቻ 137,913 ሊትር የጫኑ 3 ተሽከርካሪዎች ወደ ክልሉ መግባታቸውንና ይህም ለእርዳታ አቅርቦት በቂ መሆኑን ገልጠዋል። የመንግስት ኮሚኒኬሽን እንዳለው በአጠቃላይ ከ920,309 ሊትር ነዳጅ ወደ ትግራይ ክልል መግባቱን አመልክቶም የህወሓት የነዳጅ እጥረት እንዳለ የሚናገረው ለሌላ ጦርነት ለሚያደርገው ዝግጅት ሰራዊቱን ለማንቀሳቀስ የሚያስችለውን አቅሙን ለማጠናከር ነው ሲል ከሷል። የአውሮፓ ህብረት የቀውስ ጉዳዮች ኮሚሽን ጄኒዝ ሌናርቼክ በኢትዮጵያ ባለፉት ቀናት ጉብኝት ካደረጉ በኋላ እንደተናገሩት መጋዘኖች በእርዳታ አቅርቦት ሙሉ ቢሆንም ወደ ገጠሩ አካባቢ ሊደርሱ አልቻሉም በማለት የነዳጅና የገንዘብ አቅርቦት እጥረት በምክንያትነት ጠቅሰዋል። በትግራይ ያለው አሳሳቢ ሁኔታ የእርዳታ ሰራተኞች አቅርቦታቸውን እንዲያፋጥኑ የሚጠይቅ ነው ሲሉ በትዊተር ገጻቸው ያሰፈሩት ጄኔዝ ሌናርቸር በትግራይ ውስጥ ለህዝቡ መሰረታዊ አገልግሎቶች መመለስ አለባቸውም ብለዋል። የኢትዮጵያ መንግስት የእርዳታን በተለይም የነዳጅ አቅርቦቱን የህወሓት አመራሮች ለወታደራዊ ዓላማ ሊያውሉት ይችላሉ የሚል ስጋት ያለው ሲሆን የአውሮፓ ህብረት ባለስልጣኑ ይህንን የሚያስወግድ የቁጥጥር ዘዴ ተግባራዊ በማድረግ አቅርቦቱ እንዲፋጠን ሲሉም አሳስበዋል። የአዳማ የግብርና ማሽነሪ ማምረቻ ከ10 ቢሊዮን ብር በላይ የህዝብ ገንዘብ ማባከኑ የተዘገበው በሳምንቱ ውስጥ ነው። የፌዴራል ዋና ኦዲት መስሪያ ቤት ለተወካዮች ምክር ቤት ባቀረበው የኦዲት ሪፖርት እንዳስታወቀው በኢትዮጵያ ኢንጂነሪንግ ግሩፕ ስር የሚገኘው የአዳማ የግብርና ማሽነሪ ማምረቻ
ካባከነው 10 ቢሊዮን ብር በተጨማሪ ቁጥራቸው 6000 የሚጠጉ የግብርና ማሽኖችን ገዝቶ ሳይጠቀምባቸው ተከማችተው መቀመጣቸውን አመልክቷል። ተቋሙ የመንግስትን መመሪያ የተከተለ የግዢ ስርዓት መዘርጋት ይገባው የነበረ ቢሆንም ይህንን ሳያደርግ ብሎም የገበያ ፍላጎት ጥናት ሳያደርግ የትራክተሮችን ግዢ ሲያከናውን መቆየቱንም ኦዲተሩ አራግጫለሁ ብሏል። ለዝርዝሩ ጴጥሮስ መስፍን። የአዳማ ግብርና ማሽነሪ ማምረቻ ከብድርና ሽያጭ ገንዘብ አሰባሰብ ጋር ተያይዞ በአጠቃላይ ከ10 ቢሊዮን ብር በላይ የህዝብ ገንዘብ ማባከኑን ነው ኦዲተር ጄኔራል ወይዘሮ መሰረት ዳምጤ በሳምንት ውስጥ ለህዝብ ተወካዮች ምክር ቤት ሪፖርት ያደረጉት። በተጨማሪም ድርጅቱ የገዛቸው ማሽነሪዎች ከሚፈለጉበት የኢትዮጵያ መልክዓ ምድር ጋር መስማማታቸው ሳይጠና ያለ ጨረታና ያለ ቅድ ከ14000 በላይ ትራክተሮችን በአራት ዓመታት ውስጥ ብቻ መግዛቱን ሪፖርቱ አሳይቷል። ይህም ከ2003 እስከ 2007 ዓመተ ምህረት ድረስ ባሉት ዓመታት ውስጥ መሆኑ በሪፖርቱ ውስጥ ተቀምጧል። ለእነዚህም ግዢዎች ከመንግስት ካዝና በውጭ ምንዛሪ ከ4 ቢሊዮን ዶላር በላይ ማውጣቱን የገለጸው ተቆጣጣሪ ተቋሙ ከዚህ ውስጥ ቁጥራቸው 6000 የሚጠጋው አገልግሎት መስጠት በማይችሉበት ደረጃ ላይ ተከማችተው እንደሚገኙ ተቆጣጣሪ ተቋሙ አረጋግጧል። የአዳማ የግብርና ማሽነሪ ማምረቻ ማሽነሪዎችን በሚገዛበት ወቅት ጥራትና የሚያረጋግጥበት ስርዓት የሌለው ሲሆን ይህም በዘልማድ በከፊል የተገጣጠሙ ትራክተሮችን እየገዛ እንዲያስገባ ምክንያት መሆኑ ተጠቅሷል። ከተመሰረተ 40 ዓመታትን ያስቆጠረው የተቋም እስካሁን በከፊል ትራክተሮችን ከመገጣጠምና ምርቱን ከውጭ ከማስመጣት ባሻገር አገልግሎቱን ለማሻሻል ሳይችል መቅረቱ ከገንዘብ ጉድለቱ ባሻገር በዋና ኦዲተር መስሪያ ቤቱ የቀረበበት የአሰራር ጉድለት ነው። እንዲሁም የሽያጭ ገንዘብ አሰባሰብ ስርዓት ባለመኖሩ ከ2 ቢሊዮን ብር በላይ እንዲሁም ብድር የሚሰበስብበትን ስርዓት ባለመብጀቱ ሌላ ከ2 ቢሊዮን ብር በላይ መሰብሰብ ሳይችል መቅረቱ ተገልጿል። ታዲያ ከአሰራር ችግሮቹ ባሻገርም በኦሮሚያ በሶማሌና አፋር ክልሎች የወሰዳቸውን የመስኖ ፕሮጀክት ስራዎች በጊዜው አጠናቆ ማስረከብ ባለመቻሉ ብሎም ፕሮጀክቶቹ በጅምር የቀሩ በመሆናቸው 1 ቢሊዮን ብር ማባከኑም ታውቋል። ዋና ኦዲተሯ ተቋማቸው በ2014 ዓመተ ምህረት የተለያዩ የፌዴራል ተቋማትን መመርመራቸውን ብሎም ግኝቶቹን በማስታወቅ እንዲወስዱ ሲሉ የእርማት ምክር ሀሳቦቻቸውንም አቅርበዋል። የውጭ ዜና በቅድሚያ አፍሪካ። የአፍሪካ ህብረት የተባበሩት መንግስታት የሱዳን የፖለቲካ ቀውስን ለመፍታት ባመቻቸው ውይይት ላይ የሚያደርገውን ተሳትፎ ማቋረጡን ያስታወቀው በሳምንት ውስጥ ነው። በውይይቱ የህብረቱ ተወካይ ሂደት ግልጽነት የጎደለው እና ጠቃሚ የፖለቲካ ተዋናዮችን ያገለለ ነው ሲሉ ሞግሷል። በካርቱም የአፍሪካ ህብረት ተወካይ ሙሐመድ ቤላይሽ የአፍሪካ ህብረት ግልጽነት፣ ታማኝነትና አካታችነት በሌለው ሂደት ውስጥ መሳተፍ አይችልም ማለታቸውን የሱዳን የዜና ወኪል ዘግቧል። እንዲሁም ሁሉንም ተዋናዮች በማያከብር ብሎም በእኩል አይን በማያይ ሂደት ውስጥ ህብረቱ አይሳተፍም ሲሉም አክለዋል። የአፍሪካ ህብረትና ክፍለ አህጉራዊው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በያዝነው ወር መጀመሪያ በተባበሩት መንግስታት አስተባባሪነት የተጀመረውን የውይይት ሂደት ደግፈው እንደነበር የሚታወስ ነው። ይሁንና ውይይቱ መጀመሩ ይፋ በተደረገ በጥቂት ቀናት ውስጥ ላልተወሰነ ጊዜ መራዘሙ ይፋ ተደርጓል። ለዚህም ምክንያቱም የቀድሞው የነፃነትና የለውጥ ኃይሎች ጥምረት ኤፍኤፍሲ የተሰኘው ጥምረት ውይይቱ ላይ ለመሳተፍ ፈቃደኛ አይደለሁም ማለቱን ተከትሎ ነው። የአውሮፓ ህብረት ከግብፅ ጋራ በመሆን ባወጣው የጋራ መግለጫ የግብፅን የውሃ ደህንነት ማስጠበቅ ሲባል የህዳሴው ግድብ ሙሌትና ኦፕሬሽን ላይ አሳሪ ስምምነት እንዲደረግ የጠየቀው በዚሁ በበቃው ሳምንት ውስጥ ነው። የአውሮፓ ህብረት ምክር ቤትና ግብፅ በሳምንቱ መጀመሪያ በሉክዘምበርግ በ9ኛው የጋራ ስብሰባቸው በህብረቱ የውጭ ጉዳይ የደህንነት ፖሊሲ ከፍተኛ ተወካይ ጆሴፍ ቦሬል እና በግብፅ የውጭ ጉዳይ ሚኒስትር ሳሚ ሽኩር መሪነት ያካሄዱ ሲሆን በተለይ በአባይ ውሃና ሌሎች ጉዳዮች ላይ ትኩረት አድርገው መነጋገራቸው ህብረቱ ባወጣው መግለጫ ተጠቅሷል። ለዝርዝሩ ጴጥሮስ መስፍን።
የአውሮፓ ህብረት ስለ አባይ ውሃ በተደረገው ንግግር ላይ የአባይ ውሃ ግብጽ ለግብጽ ብቸኛ የውሃ ምንጭ መሆኑንና ካላት የውሃ ጥረት አቋያ ትልቅ ጥቅም ያለው መሆኑን ጠቅሷል። በዚህም ምክንያት የተባበሩት መንግስታት የጸጥታ ምክር ቤት መስከረም 5 ቀን 2014 ዓ.ም ባደረገው ውይይት የህዳሴው ግድብ ውሃ ሙሌትና ኦፕሬሽንን በተመለከተ አሳሪ ስምምነት እንዲደረግ በሚል ያወጣውን መግለጫ እንደሚቀበል አስታውቋል። በተቻለ ፍጥነት የአይነቱ ስምምነት የመድረሱ ጉዳይ የህብረቱና የግብጽ ቅድሚያ የሚሰጡት አጀንዳ እንደሆነ በጋራ መግለጫው ላይ ተገልጿል። መግለጫው እንደሚያትተው አሳሪ ስምምነት ላይ መደረሱ ጉዳዩ በዚህ ደረጃ ትኩረት የተሰጠው የግብጽን የውሃ ደህንነት ለማስጠበቅና በቀጠናው ላይ ሰላምና ማረጋጋትን ለማስፈን ሲባል ነው። ህብረቱ በአፍሪካ ህብረት የሚመራውን ውይይት እንደሚደግፍ በመግለጫው ላይ ተጠቅሷል። ህብረቱ ውይይቱን ከመደገፍ ባሻገርም ለሁሉም አካላት በእኩል ተጠቃሚና ተፈላጊ ሆኖ ከተገኘ ከዓለም አቀፍ ህግጋት ጋር በተጣጣመ መልኩ የጋራ የውሃ ሀብትን ማስተዳደር ላይ ያለውን ልምድ በማሳየት ወሳኝ ሚና ለመጫወት ፍላጎት እንዳለው አሳውቋል። ህብረቱ በመግለጫው ግብጽና ኢትዮጵያ በአባይ ውሃ ላይ ያላቸውን አለመግባባት በተመለከተ ዓለም አቀፉ ማህበረሰብ የፖለቲካ ፍላጎት እርዳታ ካለ ጉዳዩ ወደ እድል ሊቀየር ይችላል በሚል ሀሳብ አካቷል። በህዳሴው ግድብ ላይ ስምምነት ቢደረግ የሚፈጠረው የተረጋጋ ሁኔታና የውጭ ኢንቨስትመንት እድል የተነሳ በናይል ተፋሰስ ላይ የሚገኙ በሚሊዮን የሚቆጠሩ ሰዎችን እንደሚጠቅምም ህብረቱ ተናግሯል። የዩክሬንን ጦርነት ተከትሎ በምዕራባውያን ማዕቀብ የተጣለባት ሩሲያ ለቻይና በርካሽ ዋጋ ድፍድፍ ነዳጅ በመሸጥ ትልቋ ነዳጅ አቅራቢ መሆኗን ቢቢሲ የዘገበው በዚህ በበቃው ሳምንት ነው። ከሩሲያ ወደ ቻይና የሚገባው ነዳጅ ከቀደመው ዓመት ጋር ሲነጻጸር ግንቦት ላይ ከፍተኛውን ክብረ ወሰን በመጣስ 55% ጨምሯል ተብሏል። ይህም የቻይና ከፍተኛ የነዳጅ አቅራቢ የሆነችውን ሳውዲ አረቢያን ከነበረችበት ደረጃ ዝቅ አድርጓታል። ዝርዝሩም ቀጥሎ ይቀርባል። ምንም እንኳን በኮቪድ ወረርሽኝና በተዳከመው ምጣኔ ሀብት ሳቢያ ፍላጎቱ የቀነሰ ቢሆንም ቻይና ከሩሲያ የምታስገባውን ነዳጅ ጨምራለች። ባለፈው የካቲት ወር ላይ ቻይናና ሩሲያ ግንኙነታቸው ወሰን እንደሌለው ገልጸው ነበር። ከቅርብ ወራት ወዲህ የቻይና ፔትሮሊየምና ኬሚካል ኮርፖሬሽን ሲኖፔክ እና በመንግስት የሚመራው ዣንዋ ኦይልን ጨምሮ በርካታ የቻይና ኩባንያዎች ሩሲያ ባደረገችው ከፍተኛ ቅናሽ ምክንያት የሚያስገቡትን ድፍድፍ ነዳጅ መጠን ጨምሯል። ሩሲያ የዋጋ ቅናሽ ያደረገችውም ከዩክሬን ጦርነት ጋር በተያያዘ የተጣለባትን ማዕቀብ ተከትሎ የአውሮፓና የአሜሪካ ደንበኞች የሩሲያ ነዳጅ በመተዋቸው ምክንያት ነው። እንደ ቻይና የደንበኞች አጠቃቀም አስተዳደር መረጃ ከሆነ በምስራቅ ሰርቢያ የፓሲፊክ ውቅያኖስ የነዳጅ ማስተላለፊያና በባህር የሚጓጓዘውን ጨምሮ ወደ ቻይና የሚገባው ነዳጅ በአጠቃላይ ባለፈው ወር ላይ 8.42 ሚሊዮን ቶን ይጠጋል። ይህም የቻይና ከፍተኛ የድፍድፍ ነዳጅ ምንጭ የነበረችውን ሳውዲ አረቢያ ባለፈው ወር 7.82 ሚሊዮን ቶን በማቅረብ ይዛ ከነበረው የመጀመሪያ ደረጃ ወደ ሁለተኛ ደረጃነት ዝቅ አድርጓታል። መጋቢት ወር ላይ አሜሪካና ዩናይትድ ኪንግደም የሩሲያን ነዳጅ ሊያግዱ እንደሚችሉ የገለጹ ሲሆን የአውሮፓ ህብረትም በሩሲያ ጋዝ ላይ ካለው ጥገኝነት ለመላቀቅ እየሰራው ነው ብለዋል። ጀርመን ከሩሲያ የምታገኘው የጋዝ አቅርቦት በመቀነሱ ጋዝን በሬሽን እንዲቀርብ ልታደርግ መሆኑ የተሰማውና ሆናቸውን የቀሩ የጋዝ ማከማቻዎችን ለመሙላት የጀርመን መንግስት 15 ቢሊዮን ዩሮ እንደሚበጅት ያስታወቀውን በዚህ በበቃው ሳምንት ነው። ይህንን ተከትሎ ጀርመን ይህንን የጋዝ እጥረቷን ለመሟላት ወደ ሩሲያ ዳግም ልታይ ትችላለች የሚል ትንበያም አስከትሏል። የኢኮኖሚ ሚኒስቴር እንዳስታወቀው አገሪቷ ያጋጠማትን የጋዝ እጥረት ለመፍታት የአስቸኳይ ጊዜ እቅድ አካል የሆነውን የማንቂያ እንቅስቃሴ ጀምራለች ብለዋል። ይህ ጀርመንን የገጠማት የኃይል አቅርቦት ችግር በዩክሬን ወረራ ምክንያት በአውሮፓ ህብረትና በሩሲያ መካከል ያለው ፍጥጫ አካል ነው። ዝርዝሩም ቀጥሎ ይቀርባል።
የጀርመን ኢኮኖሚ ሚኒስትር ሮበርት ሃቤክ ሩሲያ ጋዝን ከአውሮፓ ህብረት ለህጣለባት ማዕቀብ ምላሽ ለመስጠት እንደ ጦር መሳሪያ ተጠቅማለች ሲሉ ከሰዋል። ሚኒስትር ሃቤክ ራሳችንን ማታለል የለብንም፣ የጋዝ አቅርቦትን ማቋረጥ የሩሲያ ፕሬዚዳንት ቭላድሚር ፑቲን በእኛ ላይ የሰነዘሩት ኢኮኖሚያዊ ጥቃት ነው በማለትም ጀርመናውያን የጋዝ ፍጆታቸውን መቀነስ እንዳለባቸው ተናግረዋል። የደህንነት ስጋትን፣ የዋጋ ንረትን መፍጠርና እኛን እንደ ማህበረሰብ መከፋፈል የፑቲን ስትራቴጂ እንደሆነ ግልጽ ነው። ይህንን ነው እየተዋጋን ያለ ነው ሲሉም አክለዋል። ለጀርመን ኢንዱስትሪዎች የጋዝ አቅርቦትን በፈረቃ የማድረግ ፍላጎት እንደማይኖር ተስፋ እንደሚያደርጉ የገለጹት ሚኒስትሩ፣ ነገር ግን ይህንን ካሉ አማራጮች ውጪ ለማድረግ አልችልም ብለዋል። የጀርመን መንግስት የጋዝ ማጠራቀሚያዎችን ለመሙላት 15 ቢሊዮን ዩሮ ብድር እሰጣለሁ ብሏል። ከዚህም በተጨማሪ ትላልቅ የቢዝነስ ተቋማት የጋዝ ፍጆታቸውን እንዲቀንሱና ለኢንዱስትሪ ሰዎች ጋዝ በጨረታ መሸጥ እንደሚጀመር ገልጸዋል። አገሪቱ ወደ ሁለተኛው ደረጃ የአደጋ ጊዜ እቅድ መሸጋገሯ የአቅርቦት መቋረጡንና ሌሎች አማራጮችን በመፈለግ ሁኔታውን ለማጣጣም የሚደረገው በዘርፉ በተሰማሩ የተለያዩ ተቋማት ላይ ተጨማሪ ጫና ፈጥሯል። ሆኖም አገሪቷ ምንም እንኳ በደረጃ ሁለት የአደጋ ጊዜ እቅድ በንድፈ ሀሳብ ደረጃ የሚቻል ቢሆንም መገልገያዎች በከፍተኛ ዋጋ ለደንበኞች እንዳይሸጡም አድርጋለች። የጋዝ ኩባንያዎች በአስቸኳይ ጊዜ እቅዱ የመጀመሪያ ደረጃ ላይ አቅርቦትን ማረጋገጥ ነበረባቸው። የጋዝ አቅርቦት ተቋማትም ቢያንስ በቀን አንድ ጊዜ ለኢኮኖሚ ሚኒስትር ሪፖርት ሲያደርጉ ነበር። የኤሌክትሪክ አስተላላፊዎችም የኃይል አቅርቦት ዘላቂነት ማረጋገጥ ነበረባቸው። መንግስት ጣልቃ የሚገባ በሶስተኛ ደረጃ የአደጋ ጊዜ እቅድ ላይ ሲሆን፣ ይህም ከፍተኛ የሆነ የአቅርቦት መቋረጥ ሲኖርና ገበያው ሊቋቋም በማይችልበት ወቅት ነው። በሶስተኛው ደረጃ የአደጋ ጊዜ እቅድ ለኢንዱስትሪዎች አቅርቦት የተገደበ ሲሆን መኖሪያ ቤቶች፣ ሆስፒታሎችና ሌሎች ወሳኝ ተቋማት ጋዝ ማግኘታቸውን ግን ይቀጥላሉ። ሐሙስ ዕለት የአውሮፓ ህብረት የአየር ንብረት ፖሊሲ ኃላፊ ፍራንስ ቲመርማንስ እንዳሉት 12 የህብረቱ አገራት ከሩሲያ የሚገባው ጋዝ በመቋረጡ ችግር ላይ ወድቀዋል ብለዋል። ሩሲያ ባለፈው ሳምንት የቁሳቁስ ችግርን ምክንያት በማድረግ በኖርድ ስትሪም ዋን የጋዝ ማስተላለፊያ መስመር በኩል የምታቀርበውን ጋዝ 40% ቀንሳለች። ይህም ጀርመንን ጨምሮ ሌሎች አገራት ለችግር ዳርጓል። ሩሲያ አዲስ የቀረበችውን የጋዝ ክፍያ ስርዓት ባለማክበራቸው ለፖላንድ፣ ለቡልጋሪያ፣ ለኔዘርላንድ፣ ለዴንማርክና ለፊንላንድ የምታቀርበውን ጋዝ አቋርጣለች። በኢንቨስቲግ የነዳጅና ጋዝ ምርምር ኃላፊ ናታን ፖይፐር ከሩሲያ ወደ አውሮፓ የሚተላለፈው የጋዝ አቅርቦት ላይ በቀጣይ ሊኖር የሚችለው እገዳ እጅግ አሳሳቢ ነው ብለዋል። በበጋ ወራት የተስተጓጎለው የጋዝ አቅርቦት እምብዛም አስጨናቂ አይደለም። ክረምቱ ሲቃረብ ግን ሰዎች ተጨማሪ ማሞቂያ ስለሚያስፈልጋቸው ሁኔታው ሊባባስ ይችላል ብለዋል ናታን። ጀርመን ጋዝን በፈረቃ ማከፋፈል አለባት የሚለው እየታየ ያለ ጉዳይ ቢሆንም በክረምት ወቅት የጋዝ ዋጋ ከጨመረ ኢንዱስትሪዎች የጋዝ አጠቃቀማቸው የተቆጠበ ባለመሆኑ በራሳቸው ጊዜ ፈረቃ ውስጥ ሊገቡ እንደሚችሉም ኃላፊውም አክለዋል። በመጨረሻም የዩናይትድ ስቴትስ ጠቅላይ ፍርድ ቤት ላለፉት 50 ዓመታት በሥራ ላይ የቆየውንና ጽንስ ማቋረጥን የሚፈቅደውን ሮ ቪ ዌድ የተሰኘውን የሕገ መንግሥት አንቀጽ ቀልብሶ ጽንስ ማቋረጥን ያገደው በዚህ በበቃው ሳምንት ነው። ይኸው ጽንስ ማቋረጥ የሚፈቅደው ሕግ መሻሩን ተከትሎ በተለያዩ የአገሪቱ ክፍሎች የሚገኙ የጽንስ ማቋረጥ ክሊኒኮች ሠራተኞቻቸውን በትነው እየተዘጉ መሆኑም ተዘግቧል። ለዝርዝሩም ሰውነት ተመስገን። የአሜሪካ ጠቅላይ ፍርድ ቤት ላለፉት 50 ዓመታት ጽንስ ማቋረጥን የሚፈቅደውን ሮ ቪ ዌድ የተሰኘውን የሕገ መንግሥት አንቀጽ በመቀልበሱ ምክንያት ከአሜሪካ ግዛቶች ግማሹ የፍርድ ቤቱን ውሳኔ ተንተርሰው ጽንስ ማቋረጥን የሚከለክል ሕግ ያጸድቃሉ ተብሎ ይጠበቃል። በአሁኑ ጊዜ በአሜሪካ ከሚገኙ 50 ስቴቶች መካከል 13 ስቴቶች ጽንስ ማቋረጥን ሕገ ወጥ አድርጓል። ፕሬዚዳንት ጆ ባይደን ውሳኔውን ቀይ ስህተት ሲሉ ጠርተውታል። በመላው አሜሪካ ውሳኔውን የሚቃወሙም በአንጻሩም የሚደግፉ ሰልፎች እየተካሄዱ ይገኛሉ። ጽንስ ማቋረጥ ሕጋዊ እንዲሆን በሚጠይቁ የፊኒክስ አሪዞና ሰላማዊ ሰልፈኞች ላይ ፖሊስ አስለቃሽ ጭስ ተኩሷል። በሎስ አንጀለስም ተቃዋሚዎች አውራ ጎዳና ዘግተው ድምፃቸውን አሰምተዋል። የጠቅላይ ፍርድ ቤቱን ውሳኔ ተከትሎ የተለያዩ ግዛቶች ጽንስ ማቋረጥ የሚከለክሉ ሕጎችን ተግባራዊ ለማድረግ የሚያስችላቸውን ውሳኔዎች እያሳለፉ ነው። ከእነዚህም መካከል ኪንታኪ፣ ሉዊዚያና፣ አርካንሳስ፣ ሳውዝ ዳኮታ
ኒቫዳ፣ ሚዙሪ፣ ኦክላሃማ እና አልባማ ግዛቶች የጠቅላይ ፍርድ ቤቱን ውሳኔ ተከትለው እገዳውን የሚተገብሩ ግዛቶች ናቸው። ሚሲሲፒ እና ኖርዝ ዳኮታ ውሳኔውን የሚያጸድቁት የአቃቤ ሕግ ይሁንታ ከተገኘ በኋላ ነው። ዋዮሚንግ በአምስት ቀናት ውስጥ ጽንስ ማቋረጥን ስታግድ የዩታህ ውሳኔ በሕግ አውጪው ምክር ቤት ይታያል። አይዳሆ፣ ቴነሲ እና ቴክሳስ በ30 ቀናት ውስጥ እገዳውን ይተገብራሉ። በዋሽንግተን በሚገኘው ጠቅላይ ፍርድ ቤት አቅራቢያ የተገኙ የጽንስ ማቋረጥ መታገድ ደጋፊዎች ደስታቸውን ገልጸዋል። ውሳኔውም የሚነቅፉ ደግሞ በመላው አሜሪካ ከ50 በላይ ከተሞች ውስጥ ሰላማዊ ሰልፍ ያካሂዳሉ። ፒው የተባለ ተቋም በሰራው የዳሰሳ ጥናት መሰረት 61 በመቶ አሜሪካውያን ጎልማሶች ጽንስ ማቋረጥ ሁልጊዜ ወይም አብዛኛውን ጊዜ በሕግ መፈቀድ አለበት ብለው ያምናሉ። 37 በመቶ ደግሞ ጽንስ ማቋረጥ ሁልጊዜ ወይም አብዛኛውን ጊዜ መታገድ አለበት የሚል አቋም ያራምዳሉ። ውድ የኢትዮጵያ ሚዲያ ሰርቪስ ተከታታዮች፣ ያሳለፍነው ሳምንትን አበይት ዜናዎች የዳሰስንበት የዛሬ ፕሮግራማችን በዚሁ አበቃ። ሳምንቱ የሚያፈራቸው አበይት ክስተቶች መልሰን እንገናኛለን። እስከዛው ቸርና ሰላም ሁኑ፣ ለእናንተ ይሁን። ኢትዮጵያ በሰላም በፍቅርና በአሸናፊነት ለዘላለም ትኑር። ጤና ይስጥልን።